አንደኛ የህግ ማስከበር ሂደቱን በአጠቃላይ እናብራራለን። የሰላም አማራጭን በተመለከተ ያሉንን የመንግስት መረጃዎችን እናብራራለን። በተጨማሪም የክረምት የልማት ስራዎችን በተመለከተ የምናብራራ ይሆናል። በአጠቃላይ እንደምታስታውሱት ባለፉት ሳምንታት በተለያዩ የሀገራችን አካባቢዎች የአሸባሪ ቡድኖች በንጹሃን ዜጎቻችን ላይ አስከፊ ጥቃት አድርሷል። በተለይም በሸኔ የአሸባሪ ቡድን እና ግብረ አበሮቹ በንጹሃን ዜጎቻችን ላይ አስከፊ እና አሳዛኝ ጥቃት ተፈጽመዋል። እንክብካቤ የሚሹ የህብረተሰቡ ክፍሎች ህጻናትና እናቶች ሳይቀሩ በግፍ እንደተገደሉ እናስታውሳለን። የጥፋት ቡድኑ ድርጊቱን የፈጸመው በህዝቦች መካከል መከፋፈልና መጠራጠር በመፍጠር አገርን የማፍረስ እኩይ ዓላማውን ከግብ ለማድረስ ያደረገው የወሰደው እርምጃ መሆኑ የሚታወቅ ነው። ጥቃቶቹን ተከትሎ መንግስት ቀደም ብሎ የጀመረውን የህግ ማስከበር እርምጃዎችን አጠናክሮ ቀጥሏል። አሸባሪ ቡድኑን ለማጥፋት ህብረተሰቡን ባሳተፈ ሁኔታ መንግስት የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በመከላከያ ሰራዊት የሚመራው የክልልና የፌዴራል የጸጥታ ተቋማት አካላት በተቀናጀ ሁኔታ እርምጃ በመውሰድና የአሸባሪውን ቡድን ለማጥፋት ጥረቶችን በማድረግ ላይ ይገኛሉ። በዚህም በተወሰደው እርምጃ የአሸባሪውን ቡድንና አጥፊዎቹን በቁጥጥር ስር የመዋልና እርምጃ የመውሰድ የመደምሰስ እርምጃዎች ተወስደዋል። በመሆኑም አሸባሪ ቡድን አሁን ባለው ሁኔታ በተለያዩ አካባቢዎች በተወሰደበት እርምጃ የማድረግ አቅሙ የተዳከመ መሆኑ ለመገንዘብ ችለናል። ሆኖም ግን የአሸባሪ ቡድኑ በየአካባቢው በየአጎራባች አካባቢውና ሀገራት በመሸሽ በተለያዩ ቦታዎች ተደብቆ የሚገኝ በመሆኑ ከተደበቀባቸው ቦታዎች በመውጣት ህብረተሰቡ ላይ ተጨማሪ ጉዳት እንዳያደርስ ማህበረሰቡ በመደራጀት በንቃት አካባቢውን በመከታተል በመጠበቅ ለጸጥታ አካላት ጥቆማ በመስጠት የተለየና ጠራጣሪ ሁኔታዎች ሲያጋጥሙት በየአካባቢው ለሚገኙ የጸጥታ አካላት መረጃ በመስጠትና ጥቆማ በመስጠት አካባቢውን በንቃት እንድጠብቅ መንግስት መልእክቱን ያስተላልፋል። የተወሰደው እርምጃ ጎን ለጎን የተለያዩ ሰብአዊ እርዳታዎችም ለተጎጂዎችና ተጎጂ ቤተሰቦች እየተደረጉ ነው የሚገኙት። በተለይም በምዕራብ ወለጋ በቶሌ ቀበሌ የተፈጸመ ጥቃትን ተከትሎ በርካቶች ንብረቶቻቸውን አጥተዋል። ቤቶቻቸው ወድሞባቸዋል። እነሱም መልሶ ለማቋቋም የተለያዩ እርምጃዎች መወሰድ ላይ ይገኛሉ። የሰብአዊ እርዳታዎችም እየተላኩ ነው የሚገኙት። የተጓጓዘ የሚገኝም መንገድ ላይም የሚገኝ አለ። የምግብ እርዳታ ለህፃናት አልሚ ምግቦችም እየደረሱ ነው የሚገኙት። የተለያዩ የቤት መገልገያ ቁሳቁሶችም በዚሁ መልክ እና የምግብና ምግብ ነክ እንዲሁም ሌሎች የእርዳታ ቁሳቁሶች በመድረስ ላይ ነው የሚገኙት። ህብረተሰባችን እንደተለመደው ተጋግዞ ከችግሩ መውጣት እንዳለበት መንግስት ያምናል። አሸባሪዎቹ በውስጥ ባንዳዎችና በታሪካዊ የውጭ ጠላቶቻችን ጋር በመተባበርና በመታገዝ ህዝቡ መንግስት ላይ ተስፋ እንዲቆርጥና እንዲነሳ እንዲሁም መንግስትም የህዝቡን አንገብጋቢ ጥያቄዎችና ፍላጎቶችን እንዳይመልስና መንግስት በግጭት አጀንዳ እንዲጠመድ ለማድረግ አስቦ ያደረጉት ጥቃት መሆኑን ህዝባችን በመገንዘብ ቀድሞ የነበሩት የአብሮነት እሴቶችን በማጎልበት አብሮ የመኖሩን እንዲቀጥል መንግስት ያሳስባል። በሌላ በኩል አንዳንድ አካላት ጭፍጨፋውን ጥሩ አጋጣሚ በመጠቀም ሌላ የጥፋት እርምጃ እንዲወሰድ በማድረግና ቅስቀሳ በማድረግ ይህንን በማድረግም የፖለቲካ ዓላማቸውን ከግብ ለማድረስ በህብረተሰቡ ላይ ይበልጥ መጠራጠር እንዲፈጠር በማድረግ ላይ ይገኛሉ። ከገዳዮች ጎን ተሰልፎ ተናቦና ተቀናይቶ ለጥፋት ኃይሎች ሽፋን በመስጠትና ከጥፋታቸው ነፃ ለማውጣት እንዲሁም በመንግስት መዋቅር ላይ ጥርጣሬ እንዲነግስ በተቀናጀ መልኩ በመስራት እና የውሸት መረጃዎችን በማሰራጨት ላይ ይገኛሉ።
ለገዳዮቹም ከለላ በመስጠት ሞክሯል። እነዚህ አካላት ህዝባችን ምንም እንኳን ጥፋት ኃይሎቹ የሀገር ማፍረስ አላማን አስቀምጠው ቢንቀሳቀሱም ህዝባችን እነዚህ ቡድኖችንና ግጭቱን ለማባባስ የሚሞክሩትን በማጋለጥ የአብሮነቱን እሴት በማጎልበት አብሮ የመኖሩን የመተጋገዙን እሴት ይበልጥ አጠናክሮ ሊቀጥል የሚገባበት ጊዜ መሆኑን አውቆ ከመንግስት ጎን በመሰለፍ አብሮነቱን መቀጠል እንዳለበት ጥሪያችንን በዚሁ አጋጣሚ እናስተላልፋለን። መንግስት በተለያዩ አካባቢዎች የጸጥታ ሁኔታን ለማረጋጋት እርምጃ በመውሰድ ላይ እንደቆየ እና እንደሚገኝ ይታወቃል። በዚህ ሁኔታ በአማራ ክልልም የተለያዩ የህግ የበላይነትን የማስከበር እንቅስቃሴዎች ቀጥለዋል። ህብረተሰቡን መግቢያና መውጫ በማሳጣት ኢመደበኛ ታጣቂዎችና በተለያዩ ወንጀሎች የሚፈለጉ ግለሰቦች፣ የግድያ ወንጀልን በመፈጸም የሚፈለጉ ግለሰቦች በየአካባቢው ጥቃት በማድረስ ዘረፋዎችን በማከናወን ህብረተሰቡን ሲያስቸግሩ እንደቆዩ ይታወቃል። ይሄም ክልሉ ተጠናክሮ የህግ የማስከበር ስራዎችን በመስራቱ ክልሉ ከየትኛውም ጊዜ በላይ የተሻለ የሰላም ሁኔታን ለማረጋገጥ ችሏል። በጋምቤላ በተመሳሳይ መልኩ አሸባሪው ሸኔና የጋምቤላ ነጻነት ግንባር ብሎ ራሱን የሚጠራው ቡድን ጥቃት ማድረሳቸው ታወቀል። ክልሉ ፈጠን ብሎ ከተለያዩ አካላት ጋር በመደራጀት በመቀናጀት ክልሉን በአጭር ጊዜ ውስጥ ወደ መደበኛ ሰላም ለመመለስ ችሏል። ይሄ የክልሉ እንቅስቃሴና ቁርጠኝነት ለሌሎች ክልሎችም አራ ሊዮን እንደሚችል ለመገንዘብ ተችሏል። በቤኒሻንጉልም ላለፉት 3-4 አመታት የተለያዩ ጥቃቶች በአሸባሪዎችና ተላላኪ ቡድኖች ጥቃቶች ሲፈጸሙ ቆይቷል። ህብረተሰቡ መደበኛ ስራውን በአግባቡ እንዳይወጣ አድርጎታል። ይህንን ችግር ለመፍታት የፌዴራል መንግስት የጸጥታ አካላትና የክልሉ የጸጥታ አካላት በጋራ መቀናጀትና ህብረተሰቡን በማደራጀት የተለያዩ እርምጃዎችን በመውሰድ አሁን የቤኒሻንጉል ጉሙዝ ክልልም በተሻለ ሁኔታ ላይ የጸጥታ ሁኔታ ላይ እንደሚገኝ ታውቋል። በአዲስ አበባ ተመሳሳይ እርምጃዎች ሲወሰዱ ቆይቷል። አዲስ አበባ ከተማን የአሸባሪዎች መናኸሪያ ለማድረግ ሙከራዎች ሲደረጉ ቆይቷል። በመሆኑም የፌዴራል የጸጥታ አካላትና የከተማው የጸጥታ አካላት በጋራ በመሆን የተለያዩ የሽብር ሴራዎችን ለመክሸፍ ችሏል። የተለያዩ በውስጥ ባንዳዎችና በውጭ ጠላቶች የሚደገፉ አሸባሪ ቡድኖች ሴላቸውን ሰርጎ በማስገባት የሽብር ተግባራትን ለመፈጸም ሙከራዎች ተደርገዋል። የሽብር ሙከራዎች ሙሉ በሙሉ ሊከሽፉ ችሏል። በሽብር ጉዳዮችን በተጨማሪ ሌሎች የተደራጀ ሌብነት ተንሰራፎ እንደነበር ይታወቃል። የመሬት ወረራዎችን በተመሳሳይ መልኩ ችግሮችን ሲፈጥር ቆይቷል። እነዚህን ችግሮች ለመግታት በፌዴራል የጸጥታ አካላትና በአዲስ አበባ ከተማ መስተዳደር የጸጥታ አካላት የጋራ ስራ ችግሮቹን መግታት ተችሏል። በአጠቃላይ መንግስት በየትኛውም አካባቢ የሚንቀሳቀሱ አሸባሪዎችና የመደበኛ አደረጃጀቶችና ታጣቂዎች ላይ የጀመረውን የህግ ማስከበር እርምጃ አጠናክሮ የሚቀጥል ይሆናል። በመሆኑም ህብረተሰቡ ከመንግስት ጎን በመሰለፍ ህግ የማስከበር ስራውን እንዲያግዝ መንግስት ጥሪውን ያስተላልፋል። በአሸባሪዎችና በኢመደበኛ ቡድኖች ብቻም ሳይሆን መንግስት ሌሎች የህዝቡን አደራ ወደ ጎን በመተው የራሳቸውን ጥቅም በማስቀደም የመንግስት መዋቅርን በመጠቀም ህብረተሰቡን በመዝረፍና በተሰማሩበት ስራ ውጤት ማስመዝገብ ሲጠበቅባቸው የመንግስት መዋቅርና ኃላፊነትን ለራሳቸው ጥቅም እያዋሉ ባሉ ላይም የጀመረውን እርምጃ አጠናክሮ የሚቀጥል ይሆናል። በተለያዩ ቦታዎች እርምጃዎችን መውሰድ ጀምሯል። ይሄ እርምጃ በክልሎችም በሌሎች የመንግስት ተቋማትም የፌዴራል መንግስት አካላት ላይም
ተጠናክሮ የሚቀጥል ይሆናል። በሌላ በኩል የሰላም ችግሮቻችን በሰላማዊ መንገድ ለመፍታት መንግስት ለሰላም አማራጭ ቅድሚያ ሰጥቶ ሲሰራ ቆይቷል። በተለይም በሰሜናዊ የሀገራችን አካባቢ ለተፈጠረው ግጭት መንግስት በሰላማዊ መንገድ ለመፍታት ቁርጠኝነቱን አሳይቷል። በዚህ መሰረት እንደምታስታውሱት በሰኔ አጋማሽ አካባቢ የሰላም አማራጭ ኮሚቴን ሰይሟል። የሰላም አማራጭ ኮሚቴውም የመጀመሪያ ስብሰባውን አድርጎ ወደ ስራ ገብቷል። የተለያዩ ኮሚቴዎችን በማደራጀት ኮሚቴውም የተለያዩ ኃላፊነቶችን በመከፋፈል ስራዎችን ጀምረዋል። የፌዴራል መንግስት ለሰላም የሚሰጠው ትኩረትና ለሰላም አማራጭ ችግሮችን በሰላም ለመፍታት የሚሰጠው ትኩረት ቁርጠኝነቱም ከፍተኛ ቢሆንም በህወሓት ቡድን በኩል እስካሁን የተወሰደ የሰላም እርምጃ እንደሌለ ለመገንዘብ ተችሏል። የሰላም እርምጃ ከመውሰድም አልፎ አሁንም ቢሆን ለጦርነት ዜጎችን እየመለመለ ለጦርነት እየተዘጋጀ መሆኑን በተለያዩ መንገዶች በተለያዩ የሚዲያ አውታሮች በማሰማት ነው የሚገኘው። የጦርነት ነጋሪትን በመጎሰም ላይ ነው የሚገኘው። ይሄ የፌዴራል መንግስት ለሰላም አማራጭ ቅድሚያ ቢሰጥም ቡድኑ አሁንም ያለ ጦርነት መኖር እንደማይችል በሚያረጋግጥ መልኩ ዜጎችን እየመለመለና ለዳግም ጥፋት እየተዘጋጀ መሆኑን ለመገንዘብ ተችሏል። ሆኖም ግን መንግስት አሁንም የተለያዩ ለሰላም መንገድ የሚከፍቱ ተግባራትን በመውሰድ ላይ ይገኛል። በዚህ መሰረት በተለያዩ አካባቢዎች ትግራይን ጨምሮ በጦርነት የተጎዱ አካባቢዎችን መልሶ ለማልማት የተለያዩ ስራዎችን በመስራት ላይ ቆይቷል። በዚህ ሳምንት የኢትዮጵያ መንግስት አገር አቀፉን መልሶ የማልማት ፕሮጀክትን በትግራይም ለማከናወን ስምምነት በተለይም ከተባበሩት መንግስታት የፕሮጀክት አገልግሎት ኦፊስ ጽህፈት ቤት ጋር ስምምነት ተፈራርመዋል። በዚህ ስምምነት መንግስታት በአጠቃላይ የመልሶ ማልማት ፕሮግራም ቀርጾ በጀት መደበኛ በጀትም መድቦ የሚሰራ ነው የሚሆነው። በተጨማሪም ከዓለም ባንክ ጋር የ$300 ሚሊዮን ስምምነት ተፈራርመዋል። ይሄ የ$300 ሚሊዮን ስምምነትም በተለያዩ ግጭቶችና ጦርነቶች የተጎዱ አካባቢዎችን መልሶ ለማልማት የሚውል ነው የሚሆነው። በተለይም በዋናነት ግጭት የደረሰባቸው መሰረተ ልማቶችን እንደ ትምህርት ቤት፣ የጤና ተቋማት መልሶ የሚጠገኑበትና የሚለሙበት ነው የሚሆነው። ይሄ በተወሰኑ ክልል በአንድ ክልል ብቻ ሳይሆን በትግራይ፣ በአማራ፣ በአፋር፣ በቤኒሻንጉልና ኦሮሚያን በከፊል በግጭት ውስጥ የቆዩ አካባቢዎችን መልሶ የማልማትና መሰረታዊ አገልግሎቶች ወደ ቦታቸው እንዲመለሱ ለማድረግ የሚውል ነው የሚሆነው። በአጠቃላይ መንግስት ለሰላም አማራጭ ቅድሚያ የሚሰጥና ለሰላም መንገድ የሚከፍቱ ተግባራትን የሚያከናውን ነው የሚሆነው። ለሰላም ቁርጠኝነቱን ለማሳየት ሲባል ነው ይህ ሁሉ የተደረገው። በሌላ በኩል ምንም እንኳን ችግር ውስጥ ብንሆንም በዚህ በክረምት ወቅት የተለያዩ የልማት ስራዎች የሚሰሩ ነው የሚሆነው። ባለፉት ጊዜያትም የልማት ስራው ችግር ውስጥ ጦርነት ውስጥ ቢኖንም ከሌላ ጊዜ ተጠናክሮ የቀጠለ መሆኑ ይታወቃል። በክረምት ወቅት ደግሞ ዝናቡን በመጠቀም እና የተለያዩ የሰው ሀብትን በመጠቀም በተለይ ከትምህርት ተመልሶ እረፍት ላይ ያሉትን ተማሪዎችንም ጭምር በመጠቀም የተለያዩ ስራዎች የሚሰሩና ትኩረት ተሰጥቶ የሚከናወኑ ጉዳዮች ይኖራሉ። በተለይም ምርትን ለመጨመር ትኩረት ተሰጥቶት የሚሰራ ነው የሚሆነው። በክረምቱ የልማት ስራዎች መንግስት ህዝቡን በማስተባበር አገራዊ ግቦችን ለማሳካት በትኩረት የሚሰራ ይሆናል። ለዚህም የተለያዩ የትኩረት መስኮችን ለይቷል። ከሁሉም በላይ ግን አሁን እንደሚታወቀው የዓለም ማህበረሰብን
ያጋጠመው የኑሮ ውድነት የምግብ እና የምግብ እና እህል ዋጋ ንረት ህብረተሰቡን የኛን የሀገራችን ማህበረሰብም የዓለም ማህበረሰብንም እያስቸገረ ያለውን የኑሮ ውድነትን ለመግታት መንግስት ምርትን መጨመር እንደ ዋነኛው ትኩረት አቅጣጫው አድርጎ ቀጥሏል። በበጋ ስንዴ ችግሮችን ለመቅረፍ ተሞክሯል። አሁንም የክረምት ምርትን በመጨመር የጓሮ አትክልትን በመጨመር አንድም መሬት ሳይታረስ እንዳያልፍ እንዳያመልጥ በማድረግ ህብረተሰቡን በማስተባበር ለመስራት መንግስት አቅጣጫ አስቀምጧል። በዚህ አጋጣሚ ህብረተሰባችን አንድም መሬት ሳይታረስ እንዳያልፍ የጓሮ አትክልትን በመትከል እና በአጠቃላይ የክረምት ምርትን በሚጨምሩ ስራዎች በማሳለፍ የኑሮ ውድነቱን ለማቅለል እና ለመግታት ባለበት ቢያንስ ባለበት ለመግታት ሙከራዎችን ማድረግ አለበት። ይሄ የኑሮ ውድነት እና የምግብ እህል ዋጋ መናር የሀገራችን ችግር ብቻ ባለመሆኑ ቀጣይ ችግሮቹን መፍታት የምንችለው የሀገር ውስጥ ምርት በመጨመር በመሆኑ ህብረተሰባችን እንዲተባበር መንግስት ከሁሉ ጊዜውም በላይ አጥብቆ ጥሪውን የሚያስተላልፍ ነው የሚሆነው። በተጨማሪም በዚህ በክረምት የልማት ስራ ሌሎች ጉዳዮች ትኩረት አግኝተዋል። በተለይም የአሻራ የአረንጓዴ አሻራ ስራ ተጠናክሮ መቀጠል እንዳለበት መንግስት በተደጋጋሚ ገልጿል። ይሄ የአራተኛው የችግኝ ተከላ መርሃ ግብር የመጨረሻው አመት ነው የሚሆነው። ከ2011 ጀምሮ ላለፉት 3 አመታት 18 ሚሊዮን ገደማ ችግኞች ተተክለዋል። በዚህም በርካታ ውጤቶች ተመዝግበዋል። በዚህ አመትም መንግስት ይሄ ኢኒሼቲቭ ሲጀመር በክቡር ጠቅላይ ሚኒስትር ኢኒሼቲቭ ሲጀመር 20 ቢሊዮን ችግኞችን ለመትከል እንደነበር እናስታውሳለን። በዚህ አመት ወደ 7 ቢሊዮን ችግኞች የሚተከሉ ነው የሚሆነው። እስካሁን ከ2 ቢሊዮን ችግኝ በላይ ተተክለዋል። ክልሎች በቂ ዝግጅት አድርገዋል። አንዳንድ ክልሎች በአንድ ጀንበር በአንድ ቀን በርካታ ሚሊዮን ችግኞችን ለመትከል ዝግጅት አድርጓል፣ ወደ ስራም ገብቷል። ለምሳሌ በአማራ ክልል በሐምሌ 6 250 ሚሊዮን ችግኞችን ለመትከል ወስነዋል። በየቀኑ ችግኞች እየተተከሉ ነው። በኦሮሚያ ክልልም በአንድ ጀንበር 400 ቢሊዮን ችግኞች እንደሚተከሉ የክልሉ መንግስት ወስነዋል። ሆኖም ግን የሚተከሉ ችግኞች በቢሊዮኖች የሚቆጠሩ በብዙ ቢሊዮኖች የሚቆጠሩ በመሆኑ ይሄ የዜጎች እገዛ ካልታከለበት የተቀመጠው ግብ ሊሳካ ስለማይችል ሁሉም ዜጋ የአቅም የጾታ የእድሜን ገደብ ሳይደረግበት ሁሉም በህይወት ያሉ ሁሉም ችግኝ በመትከል መተባበር እንዳለበት መንግስት አጥብቆ ይጠይቃል። በአጠቃላይ የክረምት ልማትን ለማረጋገጥ በተጨማሪነት ትኩረት ተሰጥቶት ከሚሰሩ ስራዎች የበጎ ፈቃደኝነት አገልግሎት ነው። የበጎ ፈቃደኝነት አገልግሎት ስራዎች በዋናነት የችግኝ ተከላን ያካትታል። አቅመ ደካሞችን ቤታቸውን የማደስ እንዲሁም ለአረጋውያን እንክብካቤ በማድረግ ለተማሪዎች ተጨማሪ ትምህርት በመስጠት በተለይም ተማሪዎች ከዩኒቨርሲቲ የተመለሱ ከሁለተኛ ደረጃ ትምህርት ቤቶች ረፍት ላይ የሚቆዩ ተማሪዎች የትምህርት በመስጠትና ሌሎች ስራዎችንም በማከናወን የክረምት በጎ ፈቃድ አገልግሎት ተጠናክሮ እንዲቀጥል ለሁሉም በህይወት ላለው ሁሉም ዜጋ በሚችለው መንገድ በገንዘቡም በአቅሙም በእውቀቱም በክህሎቱም እገዛ እንዲያደርግና ሀገራችንን እንዲያበለጽግ ለተያዘው ሀገራዊ ስኬት ሀገራዊ ግብ የበኩሉን ድርሻ እንዲወጣ መንግስት አስፈላጊውን ድጋፍ እንዲደረግለትና እንዲተባበር ለህዝቡ ለዜጎች መልእክት የሚያስተላልፍ ነው የሚሆነው። የዛሬውን መግለጫችን በዚሁ ላይ እንቋጫለን። ምናልባት ተጨማሪ ማብራሪያ የሚያስፈልጋቸው ጥያቄዎች ካሉ ጥያቄዎችን የምንቀበል ይሆናል። አመሰግናለሁ።